ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥም ሆነ የውጭ ምንዛሪ አቅምን ለማሳደግ የተቀመጠው ሀገራዊ ግብን እየተፈታተኑ ከሚገኙ ተግዳሮቶች መካከል የሰብል በሽታዎችና ሰብል አውዳሚ ተባያት ተጠቃሾች ናቸው። እነዚህም አርሶ አደሩ ከደከመበት አውድማ ተገቢውን ጥቅም እንዳያገኝ እያደረጉት ይገኛሉ። ይህንን በመቅረፍ ረገድም የግብርና ምርምር ማዕከላት የሚፈለገውን ያክል ባይሆንም አቅም በፈቀደም የተለያዩ ተግባራትን እያከናወኑ ይገኛል። በአረካ ግብርና ምርምር ማዕከል በተገኘንበት ወቅትም በተለይ በክልሉ በዝንጅብል ምርታማነት ላይ የተከሰተውን በሽታ ለመከላከል በምርምር ማዕከሉ በኩል እየተከናወኑ የሚገኙ ተግባራት በዘርፉ ተስፋ የሰጠ ውጤት እያስገኘ መምጣቱን ነው በማዕከሉ ተመራማሪ የሆነችው ወይዘሮ ትዕግስት ማርቆስ የምትገልጸው። ጽዋትን ከበሽታ የማጽዳት የማባዛት እና የመጠበቅ ሜንቴናንስ ሶስት አክቲቪቲዎች አሉን። ከዛ ውስጥ ዝንጅብል በሽታ ችግር አለበት። ስለዚህ ከበሽታ የማጽዳትና የማባዛት ስራን የምንሰራው በአሁኑ ወቅትም ዝንጅብልን ጨምሮ በሌሎች እጽዋቶች ላይም ተመሳሳይ ተግባር እየተከናወነ እንደሚገኝም ባለሙያዋ አብራርታለች። ስኳር ድንች፣ ሙዝ፣ እንሰት የበሽታ ችግር ያለባቸውን እየለየን መጀመሪያ በላብራቶሪ ውስጥ እናባዛቸዋለን። ከዛ እናላምዳቸውና አምርተን ንጹህ ዘር የማግኘት ሂደት ላይ የምንገኘው። ይሁንና ግን በላብራቶሪ የሚቀርቡ ከበሽታ የጸዱ ዝርያዎችን ለአርሶ አደሩ ማዳረስ ብቻውን በቂ አለመሆኑንም ነው ባለሙያዋ የምትገልጸው። ዝንጅብል ምንም ያልተተከለበት መሬት ላይ ወስደን ይሄን ንጹህ ዘር መትከል ነው። ቢቻል ኢሪጌሽን መጠቀም ነው። ለምን በጎርፍ መልክ ከሌላ ቦታ አጥበው በሽታን እያመጡ ፕላንቱ ይጠቀማል ይጠቃል። በክልሉ 6 በሚደርሱ የምርምር ማዕከላት ይህንኑ ታሳቢ ያደረጉ ተግባራት አቅም በፈቀደ መልኩ እየተከናወኑ እንደሚገኙና የአርሶ አደሩን ችግር ለመፍታት ጥረት እያደረጉ ስለመሆናቸው የሚገልጹት ደግሞ በክልሉ ግብርና ምርምር ኢንስቲትዩት የሰብል ምርምር ዳይሬክተር የሆኑት ዶክተር አግደው በቀለ ናቸው። የአረካ ግብርና ምርምር ማዕከል ሲቋቋም ዋናው አላማው አድርጎ የተቋቋመው እንሰትን ነው። እንሰት ላይ እየሰራ ያለ መሃል ላይ አይ እንሰት ብቻ አይደለም ሌሎች ስራዎች ላይ ማስፋት አለብን በሚል ወደ ስራ ስር ሰብሎስ ገባን። ስኳር ድንች ዝርያ አለ፣ የጎደሬ ዝርያም እንደዚሁ አውተን በጣም ነው ተጠቃሚ የሆኑ የአካባቢ አርሶ አደር። የአረካ ግብርና ምርምር ማዕከልም በዚህ ረገድ በርካታ ተግባራትን እያከናወነ እንደሚገኝ አውስተውም የዝንጅብል ምርታማነትን እየተገዳደረ የሚገኘውን የሰብል በሽታም ለመቅረፍ የሚደረገው ጥረት ምርታማነቱን ለማሻሻል የሚያስችል እንደሆነም ገልጸዋል። መጀመሪያ ያድግና ከዛ ማሳደግ ያለው እዛ ጋር ይገባል። በሙቀት ያድግና ትንሽ ቅጠል አውጥቶ የራሱን ስር ምናምን ማውጣት ሲጀምር ቀጥሎ ወደ እነዚህ ክፍሎች ወደ ተዘጋጁ ክፍሎች ይገባና በዚህ መልኩ ነው እያጸዳን እየሄደና የተጀመሩ ፈርጀ ብዙ ተግባራት ውጤት እያመጡ ቢሆንም የሰው ኃይል የበጀትና ከመዋቅር ጋር የተያያዙ ችግሮች የዘርፉ ፈተናዎች መሆናቸውንም ዶክተር አግደው በቀለም ያስረዳሉ። ይህ ስራ ተብሎ ሲቀረጽ የተመደበው ራሱ 2 ባለሙያ ነው። ታችኛውን ስራ ይሄ መቁረጡን፣ ማጽዳቱን፣ መከታተሉን የሚሰሩ ሰዎች በብዛት መኖር አለባቸው። ለዛ ደግሞ የተቀረጸ መደብ የለም። ከምንም በላይ በጀት እንግዲህ በነገራችን እዚህ ውስጥ ያሉትን ማቴሪያሎች ያሟላ ነው። ከተለያዩ ዓለም አቀፍ እንትኖች ጋር ሄደን ፕሮጀክት ከተፈራረን በኋላ ገንዘቡን አትላኩልን፣ እቃዎቹን ገዝታችሁ ላኩ፣ እኛ ባለን በሌለን ጥርሳችን ነክሰን እንሰራለን። እኛ ግን አይ ገንዘብ የለንም አቅም የለንም ብለን አልተሆንም። በምርምር ማዕከሉ ላቦራቶሪ በሰው ሰራሽ ዘዴ ጥናት ተደርጎባቸው የሚቀርቡ ከበሽታ የጸዱ የዝንጅብል ዝርያዎችን በበሽታው ሳይጠቁ ምርታማ ሊሆኑ በሚችልባቸው አሰራሮች ዙሪያም ለዘርፉ ሙያተኞች የተሰናዳ ስልጠና በአረካ ከተማ የተሰጠ ሲሆን በቀጣይም ምርታማነቱን በተሻለ መልኩ ለማሳደግ በቅንጅት ሊሰራ እንደሚገባ የተመላከተ ሲሆን ተሳታፊዎችም በዘርፉ በተግባር የተስተዋሉ ተግዳሮቶችን በማንሳት በቀጣይ መደረግ በሚገባቸው እውነቶች ዙሪያም በስፋት ውይይት ተካሂዶበታል።